አረብ ሀገር ያለውን እንደው በጆንያ ሰብስቤ እንደው በጆንያ ደግሞ ለምን እንኳን አይደለም ሽጋራ እንኳን አይደለም ዲሃ ለምን እከከም እከከም ለምን ቆማጣ ይልኝ ምን እኔ ብቻ ብር ላገኛ አይደል ጤኖች ዋናው ማግኘቱ ነው እኔ ለምን አይደለም ዛሬ ደወልታች ወዴ ትያስካለች ቤትጄ እንደው መጣሁላችሁ ዛሬ እንደው የትያስካለች ልጅ መጣችና ካረባገ ደውል ይሰደረስ ይመጣውና እንደው እንደው ጤንዬ እንደው አይሻት የትያስካለች ልጅ እንደው እንዴት ናላችሁ እንደው የጇል ስላሴ የጸጉሯ ዞማነት አትጠይቁኝ ማለት ነው ወይ ጤንዬ እንዲያው ጉድ እኮ ነው ጤንዬ እንዲያው ምን እንዲያ ላይ ሰማሻት አይደል ጤንዬ እንዲያው ይሄ አረብ ሀገር እንዲያው ውበት ሳሎን ነው እንዲያው እኮ ግቢ ሲገቡ ያው ሽታ ወይ ጤንዬ እንዲያው ማማስካለች እንዲያው እንደዚህ ሆኖ እንዲያው ወቀን መውጣት ቀመጥላችሁ እንዴው ቀን ወጣላችሁ እና ምን ብትለይ ጥሩ እንዴው ጤንዬ እንዴ ሰማሻት አይደል እና አረብ ሀገር ማለት አለች እንዴው ሸቆጣልኝና ከተደዋ እንዴው ነገር አንሰራ ሳማርኬ መጣው እና አላችሁ አረብ ሀገር የሚባለው ብር እንዴ ቅጣል ነው አልጓደኞች እንዴ ቅጣል እና ልጅ ጤንዬ ምን ብትለይ ጥሩ ሲየጠጣሽና እየጠጣሽማ እንጂ እንዴው ጤንዬ እንዴ አረብ ሀገር ሙሉማ ከትያስ ካለች ልጅ ይዤው መጣሁ ቆንጆ እንዴው ጤንዬ እንዴው አረብ ሀገር አሉ ቅጠል እንዴ ቅጠል ነው የሚታፈሰው እንዴው የትያስ ካለች ልጅ እንዴው ስታወራኝ እንዴው ስታወራኝ ቆይታል አሁን መጣሁ እኮ ጤንዬ እንዲያው አለች ብር እንደጣል ማለች ከዛ ደግሞ አልፎ ብሩን አረቦች እንደዚህ ነው የሚበትኑት እንደዚህ ጤንዬ እንዲያው እንደዚህ ነው የሚበትኑት እና አልሽ እኔ ደግሞ አልሽ እንዴት እያስካለች ልጅ እና አንቺዬ እንዲያው አፈሳ ፈሰርግሽ አልመጣሽም ወይ ብዬ አልኳት እና አልሽ ጤንዬ የምን ብመልስልኝ ጥሩ ያንንማ ለቅሜ ካነሳሁ አረቦች አበሻ ዲሃ ነው ይሉናል አላለችም አንቺ እንዲያው ሽግር አይደለም ከሀገርሽ ወጣሽ ብዬ ብልልሽ ዳይ በፍጡም እኛ አበሾች ዲሃ እንድንባል አንፈልግ እኔ ለምን እንኳን ዲሃ አይደለም ለምን እከካም አትለኝ ለምን አረ ምን እከካም ቆማጣ ለምን አትለኝ ቆማጣ አትለኝ እንጂ ያው ጤንዬ ፍስፍስ አድርገው መጣው ጤንዬ የአንድ ዓመት ብቻ ለመቀመጥ አረብ ሀገር ሂጄ ያው ጤንዬ እመኝ ያው ምን እኔ እንደው ባጠገቤ ነው ቤት መሰራልሽ እንዲያው ጤንዬ እንዲያው እኛ ብቻ አረ እንዲያው ሰው ክፉ ነው አረ ሰው ክፉ ነው ጤንዬ ምን አለበት አንድ ሺህ ብር ነው ይዛ ለምን መጣ ምን አለበት እሱማ ንካሽ ያው አለባበሰችኝ እኮ እሱማ ንካሽ እሱማ እንዲያው የአረብ ሀገር ማለት እኮ እንዲያው ብሩ መዝረፍረፍ ነው እንዲያው መዝረፍረፍ ነው እንዲያው ጤንዬ እንዲያው የአረብ ሀገር እኔማ ሂጄ በቃ እንዲያው ሂጄ በቃ እንዲያው ጤንዬ ቃል የምገባልሽ ነገር እንዲያው በቤቴ ጎን ቤት ሰርቼልሽ ሰው ነው የማደርግሽ እንዲያው ጤንዬ እመኚ ሰው ነው የማደርግሽ እትያስካለች እኮ እንዲያው ካለች እትያስካለች መሆንሽ ምን ነው ምን ነካሽ ወደግሽ ተሰብርሽ ምን መታሽ በቃ አሽቃባጩ ብዛት በትያስካለች ገና ልጅቱ አረብ ሀገር ፍሪያ ብር አምሳ ትመጣለች ብሎ የእኛ ሰፈር ሰዎች እንዲህ ነው የሚያሽቀብጡላት እንዲያው ጤንዬ እኛማ ታመንስ በምን ማን ይሰማናል ምን ሰምቶን እንዲያው ጤንዬ እንዲያው እኛ እኮ ሙተናል እንዲያው ከቆሙት በታች ከሞቱት በላይ ጤንዬ ዱቄት ይመናበቅ አለምን ዱቄት አመድ ያመድ ይመናል እንዲያው እኮ
እንዴው ትይዝ ካለች እኮ ቢጠሯት አሰማ እድር ላይ ሆነ ማህበር ላይ ሆነ ቀል ላይ ሆነ እትዬ አስካለች አሉት ነው የሚፈጠመው። እኛ ደግሞ ማን ሰምቶን እንኳን አነጥሰን አይደለም ጩኸታችን ማን ሰምቶን። አረ ጤኑዬ፣ አረ የኛ ተይ፣ የኛ ተይ። አረ ጤኑዬ፣ ሌላም አልነገርኩሽም። አረብ ሀገር ሰው የሌለው አረብ ሀገር ልጁ ያልሄደች ሰው ሰርግ አይጠራም አሉ ጤኑዬ። ለምን ብዬ ስጠይቅ 50 ብር ይዞ የሚመጣው ሰርጉ ላይ ምን ይሰራልናል አሉ። ያቆ ጤኑዬ፣ ያማ የአረብ ሀገር ማያለው 1000 ብር ነው ይዞ የሚመጣው። እኛ ያህል 1000 ብር ከየት እናመጣለን? ጉሊት ጉሊት ድንች እና ቲማቲም ሽጠን ከየት ነው እኛ 1000 ብር ይዘን የምንሄደው ሰርግ? እና ጤኑዬ፣ እና ልሽ እኔ አረብ ሀገር ለህግ ወስኛለሁ። ይህን ፓስወርድ ነው ፓስወርድ ያውጥቼ እኔ አረብ ሀገር ነው የምገባው። ጤኑዬ እመኝ። እና ልሽ አረብ ሀገር ያሉት ሲገዙ አሉ ሻይ ሻይ ቤት ሲገቡ አሉ ለአንድ መቀሰሚያ አንድ መቀሰሚያ ሻሂ 1000 ብር ነው ከፍለው የሚሄዱት። እና ጤኑዬ የት እያስካለች ልጅ ወንዱ በቀደም ሲመረቅ ትንሹም ትልቁ እየጉላ ልልታ እንዲያው ዶክተር አብይ ራሱ የመጣ ነው የመሰለው እንጂ የትያዝ ካለች ልጅ የተመረቀ መሰለ። እንዴት ሲያቱን የኛ ግቢ እኮ መኪናው በቃ የኛ ሰፈር መኪናው ተቃለጠ ነው ምስጢ ምዲ ተቃለጠ በጤም እየረስብቱን ሲጠጣ እና ልጅ ጤም አረብ ሀገር ልሂድ ልሽ እንጂ እኔ ደስ ሰው ነው ማረግሽ ጤም ሰው ነው ማረግሽ ማለት ነው። እንዲያው በእኔ ቤት አገድሜ ነው ቤት የምሰራልሽ። እና ጤምዬ እንዲች ብዬ የቤት ኪራይ ብልሽ እንዲያው እኔ ሰው አይደለሁ። እንዲያው ሰው ብለሽ አጥሪኝ፣ እንዲያው ብርቅዬ ብለሽ አጥሪኝ። እንዲያው አንቺን ብቻ እንዲያው ሰው ነው ማለትሽ። እና እንዲያው ጤኑዬ እንዲያው አንቺስ ብትሄጂ እንዲያው ምን ይልሻል? ያው አንድ ያመት ተቀምጠት መተን እንዲያው ፈሰስ አድርገን ያንን ብር እንዲያው በሻጣ አረ በጁን እያ ቆጥረ የምንመጣ በጁን እያ ይሻል በቃ በጁን እያ። እና ልጅ ጤኑዬ እና ምን ታስቢያለሽ ጤኑዬ? እንግዲህ የአረብ ሀገር የሚባል እንዲያው የእጇ ለሳለስ እንዲያው የጠጉሯ ለሳለስ እሱ ግን እንዲያው ዱቄት ነበር እኮ የምመስለው። ወፍጮ ቤት ውላ የመጣች ሴት ነበር የምትመስለው። አሁንማ ብታያት እናቴ ያያት ሁሉ እኮ ነው እንዲህ እንዴት ዋልሽ ብሎ ያልፋል። እኛንማ መገልመጡ በቀረልን እንኳን አይደለም እንዴት ዋሉ ብሎ ሰላም የሚለን ልጅ። እና ጤኑዬ እንግዲህ እንሂድና እያስካለች እጥስ ስትል ይማርሽ የሚላት ብዛቱ። እኛ እንኳን እጢስ ብለን አይደለም ጩኸታችንን ማን ሰምቶን። ይሄ የአረብ ሀገር ልዩነት ጤኑዬ። እኛማ ሂዴን ሰው ነው በቃ። ይሄ አረብ ሀገር ሰው ከቀየረ ከዚህ በኋላ እኔ አረብ ሀገር ለመሄድ ወስኛለሁ በቃ ጤኑዬ። እኔማ ሰው ነው የማደርግሽ ጤኑዬ። እኔ አልሆነልኝም። አይ እኔማ በቃ ከነገ ጀምሬ የቀበሌ ማስታወቂያ አውጥቼ ከዛ ወደ ሪፖርቱ ነው የምሄድ፣ ወደ ሪፖርቱ። ከዛ በኋላ ጤኑዬ አረብ ሀገር ያለውን እንዲያው በጆንያ ሰብስቤው እንዲያው በጆንያ እኔ ለምን እንኳን አይደለም ሽጋራ እንኳን አይደለም ዲሃ ለምን እከካም እከካም ለምን ቆማጣ የለኝም እኔ ብቻ ብር ላገኛለ ምን ጤኑዬ፣ ዋናው ማግኘቱ ነው። እኔ ለምን አገሬ ላይ መጥቼ ፈሰስ እንዴት እያስካለች ቢጠሯቸው ነው ሳይሰሙ። እና አረብ ሀገር ሸቀል አድርጌ መጥቼ ፈሰስ እንዴት እያስካለች። እና ጤኑዬ እና አትሞኝ ጤኑዬ፣ አሁኑ ነቃ ነቃ ነው እንግዲህ አይመስልሽም ጤኑዬ? እና እንደዛ ነው እላቸዋለሁ ጓደኞቼ። እና ለዛሬ በዙ ይብቃል። ያው አረብ ሀገር እስከምሄድ ድረስ አወራቸዋለሁ። እዛ ሂጄ ደግሞ ጆንያውን ብር ሳመጣ በደምብ አወራቸዋለሁ። እና ለዛሬ ልሰናበታችሁ። ባይ ባይ።